ሰላም ሰላም ውድ የሳይቲ ቤተሰቦች እንዴት ናቸው? የተለያዩ መረጃዎችን ይዘን ወደ እናንተ መጥተናል። ታዋቂ ባለሀብቶች ማስጠንቀቂያ ተሰጥቷቸዋል። ልማት ባንክ ብዙ ብድር እንደሰጠ ሰምተናል፣ እየሰጠም ይገኛል። የዶላር መሸጫ በጣም ጨምሯል፣ ባንኮች ላይ ያለው መረጃ ማለት ነው። እሱን ነግራችኋለን። የሶስት ዓመት ግብር እንዲከፍሉ የተጠየቁም እነማን ናቸው? እነሱንም እንደዚሁ በዝርዝር ነግራችኋለን። በውጭ የታሰሩ ኢትዮጵያውያን እንዲፈቱ እንግዲህ ጫና እየቀረበ ይገኛል። ከተለያዩ መረጃ ምንጮች የልማት ባንክ መረጃ እንዲሁም ባንኮች የተለያዩ ምንዛሬ ሽያጮች እና ነባርና የውስጥ መረጃዎችን የኢትዮጵያንም መረጃ ሰብሰብ አድርገን ነው በምንጭነት ወደ እናንተ የመጣ ነው። ሌሎች ተጨማሪ መረጃዎችንም ይዘናል። ቢዝነስ፣ ቪዛ፣ ጉዞ፣ የተለያዩ ዓለም አቀፍ ጉዳዮች ላይ ነው የምንሰራው። ቤተሰብ ያልናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ዝርዝር መረጃዎችን ደግሞ አንድ በአንድ እንንገራቸው። አንድ የአሜሪካን ዶላር በ105 ብር ከ43 ሳንቲም እየተገዛ 117 ብር ከ02 ሳንቲም በንግድ ባንክ እየተሸጠ ይገኛል። ይህም እንግዲህ ልዩነቱ ከ12 ብር በላይ እንዲሆን እያስቻለው ነው እንግዲህ በከፍተኛ ሁኔታ። ከዛም በላይ እንግዲህ እየጨመረ እንደሚሄድ ነው የሚያሳየው መረጃው። ይህም እንግዲህ ባንኮች የሚሸጡበትን ልዩነት ከፍ አድርገዋል። ይህም ማለት ከ10% በላይ ይወስዳሉ ማለት ነው። ከአንድ የአሜሪካን ዶላር ላይ ከመቶ ዶላር ላይ እንግዲህ ከ1200 ብር በላይ እንደዚሁ ይወስዳል አንድ ባንክ። ይህም እንግዲህ በከፍተኛ ሁኔታ የሚሸጡበትን ዋጋ መጨመራቸው በተለያየ መልኩ ከባንኮች ዶላር ምንዛሬዎችን ሌሎችም የውጭ ሀገር ገንዘቦችን የሚወስዱ ሰዎች እንዲቸገሩ ያደርጋል። ተመልሶ እንግዲህ ከዚህ በፊት ከነበረው ጋር ከጥቁር ገበያው ጋር ወደሚወስደውና የሚያስተካክለው እንደሆነ ነው እንግዲህ አቤቱታቸውን በተለያዩ ማህበራዊ ትስስር ገጾች እያቀረቡ የሚገኙት። ከዚህ ጋር ተያይዞ እንግዲህ በቀጣይ ይስተካከላሉ የምናየው ይሆናል። ነገር ግን አሁን ላይ ከዚህ በፊት ባንኮች እንደ ኮሚሽን የሚወስዱት ገንዘብ መቅረቱ የሚታወቅ ነው። ነገር ግን አሁን ልዩነቱ ከፍ በማለቱ ተመልሶ ወደ ኮሚሽን እየሄደ እንዳለ እኛም ለማስተዋል ችለናል። ሌላው ደግሞ ብሔራዊ ባንክ የውጭ ምንዛሪ ቢሮ ፍቃድ መስጠት የሚያስችለውን ሂደት መጨረሱን ገልጿል። አሁን ላይ እንግዲህ ማንኛውም ኢትዮጵያዊ ቢሮ መክፈት እንደሚችል ነው የተገለጸው። ይህም እንግዲህ ከዚህ በፊት የነበሩ ስታንዳርዶች እንዳሉ ሆነው የኢትዮጵያ ብሔራዊ ባንክ ከዚህ ቀደም መደበኛ ባልሆነ መንገድ የውጭ ምንዛሬ ላይ የሚሳተፉ አካላትን ሕጋዊ ሆነው ፈቃድ አውጥተው መስራት እንዲችሉ መፍቀዱን ተከትለው ከወዲሁ ብዙ ሰዎችና ኩባንያዎችን እየተቀበለ እንደሚገኝ አስታውቋል። የውጭ ምንዛሬ ገበያ ውስጥ የሚሳተፉ ከዚህ በፊት እንግዲህ የነበሩ ባንኮች ብቻ የነበሩ ቢሆንም አሁን ግን ከባንኮች በተጨማሪ ሌሎች በግላቸው በዘርፉ ላይ ለመሰማራት የሚፈልጉ አካላት እንዲሰሩ ተደርጓል። ባንኩ የውጭ ምንዛሬ ክትትልና መጠባበቂያ አስተዳደር ምክትል ዳይሬክቶሬት አቶ አበባየው ዱፈራ እንደተናገሩት የውጭ ምንዛሬ ቢሮውን እንግዲህ ለመክፈት ፍላጎት አሳይቷል ያሏቸውን ሰዎች መቀበሉን የገለጹ ሲሆን ከንግድ ሚኒስቴር ጋር ያለው ጉዳይ ከተፈታ ወዲያው ፈቃድ መስጠት እንጀምራለን፣ በእኛ በኩል ሁሉም ነገር አልቋል ሲሉ ገልጿል። እንደ ምክትል ዳይሬክተሩ ገለጻ ኢትዮጵያ ውስጥ የሚኖሩ የውጭ ሀገር ዜጎችም አካውንት ከፍተው ሲፈልጉ ብቻ ወደ ብር ቀይረው እንዲጠቀሙ ተፈቅዷል። ይህም እንግዲህ በድፍረት የተደረገ ነው ማለት ይቻላል ሲሉም ገልጸዋል። ሀገር ውስጥ ያሉ ማንኛውም የውጭ ምንዛሬ የሚያገኙ ግለሰቦች ደግሞ በትንሹ ከ100 ዶላር የውጭ ምንዛሬ አካውንት መክፈት እንደሚችሉም የጠቆሙት አቶ አበባየው ከዚህ ጋር ተያይዘው እንግዲህ ጥቅሙ ለግለሰቦች ሳይሆን ሀገርንም ተጨማሪ ተጠቃሚ ስለሚያደርግ እንደሚበረታታም ገልጸዋል። የልማት ባንክ ደግሞ በበጀት ዓመቱ 32 ቢሊዮን ብር ብድር መስጠቱንም ሰምተናል። የኢትዮጵያ ልማት ባንክ በተጠናቀቀው የ2016 በጀት ዓመት 32 ቢሊዮን ብር እንግዲህ ብድር መስጠቱን ገልጿል። ባለፉት 5 ዓመታት ባከናወነው ሪፎርም የተበላሸ ብድርን በተመለከተ ከ57% ወደ 6.5% ማድረስ መቻሉን የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው ገልጸዋል። ባንኩ እንግዲህ በ2016 በጀት ዓመት 5.5 ቢሊዮን ብር ትርፍ ማግኘቱንም ገልጿል። የባንኩ ፕሬዚዳንት እንዳሉት ከደንበኛ ጋር ያለውን ግንኙነት ጤናማ በማድረግና የሰራተኞችን ብቃት በማሳደግ ባንኩን ጤናማና ዘላቂ ፋይናንስ አቅም እንዲኖረው ማድረግ እንደሚቻልም ነው የገለጹት። ተችሏልም ብሏል። በዚህም የባንኩ ካፒታል ከ2.2 ቢሊዮን ብር በ2016 በጀት ዓመት ወደ 40 ቢሊዮን ብር በማድረስ በኢትዮጵያ ሁለተኛው ከፍተኛ ካፒታል ያለው ባንክ ማድረግ እንደቻሉም ነው የገለጹት። ባንኩ እንግዲህ ከሪፎርም በፊት በሌዚ የፋይናንሲንግ ለብድር ያጸድቅ የነበረው 900 ሚሊዮን ብር እንደነበረ ጠቅሰው በተጠናቀቀው በጀት ዓመት 27 ቢሊዮን ብር ማጽደቁንም ገልጿል። በተጠናቀቀው በጀት ዓመት እንግዲህ 16 ቢሊዮን ብር የሚጠጋ ብድር መሰብሰብ ተችሏልም ተብሏል። አሁንም እንግዲህ ብድር መውሰድ የምትፈልጉ ሰዎች ስልጠና ወስዳችሁ በይበልጥ ደግሞ ካሳንቺስ መብራት ኃይል ፊት ለፊት በሚገኘው የንግድ ባንክ ያለበት ህንፃ አንደኛ ፎቅ ላይ መመዝገብ ትችላላችሁ። ከዚያም ሂደቶችን ቀስ በቀስ ማስኬድ ይቻላል ማለት ነው። በዋነኝነት ስልጠናውን ከወሰዳችሁ በኋላ ስልጠናው እንደ አንድ መስፈርት ስለሚታይና እንደ መግቢያ ሌሎች ፕሮፖዛሎችን አቅርባችሁ ንግድ ፍቃድ ይዛችሁ ብድር መውሰድ የሚችሉበትንም አሰራር ያዘጋጃል ማለት ነው። ሌላው ደግሞ ዛሬ ወደ እናንተ ይዘን የመጣ ነው መረጃ በጣም ታዋቂ የሆኑ ባለሀብቶች ብዙ የሆኑ በንግድ እንቅስቃሴ
ኢላማ የሚያደርጉ ባለሀብቶች ከድርጊታቸው እንዲታቀቡ እንደዚሁ በመንግስት በኩል ማስጠንቀቂያ ተሰጥቷቸዋል። ምክትል ጠቅላይ ሚኒስትሩ ታጣቂዎችን ይደግፋሉ ያሏቸውን የግል ዘርፍ ባለሀብቶች ነው እንግዲህ እንደዚሁ ያስጠነቀቁት። ለውይይት የመጡ ባለሀብቶች 6 ሚሊዮን ብር በወጣበት ድግስና ስብሰባ ላይ እንደዚሁ ጥያቄዎች ነበሯቸው። ያ ሳይመለስ እንደቀረ እንግዲህ ቅሬታቸውን ለመሰረት ሚዲያ ተናግሯል። ከዚህ ጋር ተያይዘው ከሁለት ቀን በፊት የንግድና ቀጠናዊ ትስስር ሚኒስቴር ባዘጋጀው አንድ ፕሮግራም ላይ የተገኙት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ታጣቂዎችን ይደግፋሉ ያሏቸውን የግል ዘርፍ ባለሀብቶች ከድርጊታቸው ታቀቡም ብሏል። ጠቅላይ ሚኒስትሩም ከዚህ በፊት እንግዲህ በነበረው ፕሮግራም ላይ የተገኙት አቶ ተመስገን ኢትዮጵያ ውስጥ ሰላም ለማምጣት የሚደረገው ጥረት በከፊል እንቅፋት እየገጠመው ያለው የግል ዘርፍ ባለሀብቶች መንግስትን ለመገልበጥ የሚፈልጉ ታጣቂዎችን እንግዲህ እንደሚረዱን እንደሚያግዙም ነው የገለጹት። እየተካሄዱ ያሉ የተለያዩ ግጭቶች በንግዱ ማህበረሰብ ላይ እያሳረፉ ያለውን ጫና በተመለከተ ሲመልሱም በቅርቡ ጉዳዩ እልባት እንደሚያገኝም ጠቁመዋል። ከዚህ ጋር ተያይዘው እንግዲህ ከሌሎች ሀገራት ጋር ማነጻጽረዋል። ከሌሎች ሀገራት ጋር ሲነጻጸር የኢትዮጵያ ዚግባ የሚባል አይደለም፣ መፈታት የሚችል ነው ሲሉም እንግዲህ አጽንኦት እንደሰጡት ነው የሰማ ነው። የግል ዘርፍ ተሳታፊዎች በርካታ ያጋጠሟቸው ባሉ ችግሮች ዙሪያ ጥያቄዎች ቢያነሱም ምክትል ጠቅላይ ሚኒስትሩ አጠር ያለ ምላሽ እንደሰጡ ነው ሪፖርተር የዘገበው። በሌላ በኩል ደግሞ ፕሮግራሙ ላይ ለውይይት የመጡ ባለሀብቶች 6 ሚሊዮን ብር በወጣበት ድግስና ስብሰባ ላይ መልሳቸው ሳይመለስ እንደቀረም ቅሬታቸውን አቅርበዋል። የንግድና ቀጠናዊ ትስስር ሚኒስቴር ከፍተኛ ባለሀብቶችን ለውይይት እንደሚፈልግ በኢትዮጵያ ንግድ ምክር ቤት ቻምበር በኩል የተነገራቸው እነዚህ አካላት ለዝግጅቱ ብቻ በቻምበር ከ6 ሚሊዮን ብር በላይ የወጣበት እንደሆነም ጠቅሰዋል። እየተጠራ ነው፣ ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ይገኛሉ ተብለን ነበረ፣ በንግዱ ዘርፉ ላይ በጋራ ውይይት ይደረጋል ተብለን ነበረ። ከዛም ነጋዴው፣ የምክር ቤቱ አባላት በጥሪው መሰረት ሁሉም የየግል ጥያቄውን ይዞ በቦታው በሰዓቱ ተገኝቷል። ቦታው ላይ በከፍተኛ ወጪ መጠጥና ምግብ ዝግጅት ተደርጓል የሚሉት እነዚህ ምንጮች፣ ጠቅላይ ሚኒስትሩም አልተገኙም። የንግድ ሚኒስቴሩም እንግዲህ የራሱን አጀንዳ ብቻ አዘጋጅቶ አቅርቧል ነው የተባለው። የተጠሩት በራሳቸው ምክር ቤት ወጪ ለራሳቸው አጀንዳ ለመወያየት ሆኖ ሳለ እንዴት በእኛ ዝግጅት የራሳቸውን አጀንዳ ማስኬድ ቻሉ? እንዴት ይደረጋል በሚል እንግዲህ ሰጥ አገባ እንደነበረ የመሰረት ሚዲያ ምንጮች በዋነኝነት ደግሞ ኤልያስ መሰረት ከምንጮች እንደሰማ ገልጿል። ሌሎች ደግሞ ከሪፖርተርም እንደዚሁ መረጃዎችን ወስደናል። ሌላው ደግሞ በማልታ የታሰሩ ኢትዮጵያውያን በአስቸኳይ እንዲፈቱ የሲቪክ ማህበረሰብ ድርጅቶች ጥሪ እያቀረቡ ይገኛሉ። 41 የሲቪክ ማህበራት በድርጅቶች በጋራ ባወጡት መግለጫ ባለፉት ሳምንታት በማልታ የሚገኙ ኢትዮጵያውያን ታፍሰው እንደዚሁ እንግዲህ መታሰራቸውንና ያም እንዳሳሰባቸው አስረድቷል። የኢትዮጵያውያን ጥገኝነት ጥያቄ ባለመቀበል የማልታ መንግስት እንዲህ አይነት እርምጃ መውሰድ መጀመሩ እጅግ እንዳሳሰባቸውና እንዳስጠነቀጣቸውም ነው የገለጹት። እየታሰሩ ካሉ ውስጥ በርካታዎቹ በማልታ እስከ 20 ዓመት የኖሩ መሆናቸውን የጠቀሰው ድርጅቱ መግለጫ እንግዲህ እየሰጡና እንደዚሁ ደግሞ የተለያዩ ስራዎችን ይሰሩ እንደነበረ ገልጸው አስጠንቅቀው እንግዲህ አሳስበው መግለጫቸውን አጠናቅረውም እንደዚህ ገልጿል። በመሆኑም እርምጃ በማልታ የሚገኙ የስደተኛ ኮሚኒቲ አባላትን ያስደነገጠ መሆኑንም ያስታወቁት መግለጫው እንዳለው ኢትዮጵያውያኑ ከታፈሱ እንደዚሁም ደግሞ ከታሰሩት እስር ጋር እንግዲህ ምንም አይነት ቅድመ ማስጠንቀቂያ ሳይሰጣቸው በመሆኑ ስራቸውን፣ ቤታቸውና ማህበራዊ ህይወታቸውን ትተው በእስር ላይ እንደሚገኙም ነው የገለጸው። ሌላው ደግሞ ዛሬ ወደ እናንተ ይዘን የመጣ ነው መረጃ በጣም ብዙ እንግዲህ ነጋዴዎች ከዚህ በፊት የነበረው አሰራር እንዳለው ነው የሶስት ዓመት የኋላ ግብር እንዲከፍሉ መገደዳቸውን ሰምተናል። ይህም እንግዲህ እየተደረገ ያለው ከዚህ በፊት ያልተከፈለ የግብር ሁኔታን ታሳቢ በማድረግ እንደሆነ ነው የተገለጸው። በዋነኝነት እንግዲህ ከዚህ ጋር ተያይዞ የወጣው መረጃ በትግራይ የሚገኙ ነጋዴዎች ባለፉት ሶስት ዓመታት የነበረውን ከ60 ቢሊዮን ብር በላይ ውዝፍ ብድር እንዲከፍሉ እየተገደዱ መሆናቸውን ሰምተናል። ከዛሬ ሶስት ዓመት በፊት በፌዴራል መንግስትና በህወሓት ታጣቂዎች መካከል ከተደረገው የእርስ በርስ ግጭት በኋላ በክልሉ የሚገኙ ነጋዴዎች ንብረት ሙሉ በሙሉና በከፊል እንዲወድሙ ሆኗል። ይሁን እንጂ እነዚህ ነጋዴዎች በኪሳራ ላይ መሆናቸውን እየታወቀ ከባንኮች የወሰዱት ውዝፍ ብድር እንዲከፍሉ የተገደዱ እንደሆኑም ነው የገለጹት። የትግራይ ጦርነት ሲጀመር ከብሔራዊ ባንክ በክልሉ የሚገኙ ባንኮች በአዋጅ እንዲዘጉ ያደረገ ሲሆን ነገር ግን ባለፉት ሶስት ዓመታት ከስራ ውጭ የነበሩት እነዚሁ የባንክ እንግዲህ ጋር ተያይዞ የንግዱ ማህበረሰብ የወሰደውን ብድር ግን እንዲከፍል እየጠየቁ እንደሆነ የተገለጹት። በዚህም ከፍተኛ ችግሮች እየተፈጠሩ ይገኛሉ ሲል በትግራይ ክልል የሚገኘው የኢትዮጵያ ንግድና ዘርፍ ማህበራት አስታውቋል። በጦርነቱ ሳቢያ ለተከማቸው ወለድ ሰለባ ሆነዋል የተባሉት ነጋዴዎች ከመንግስት የማበረታቻ ብድር እንዲሰጣቸውና የተዳከመውን ገበያ ማነቃቃት ላይ ማተኮር ይገባልን ብሏል። በትግራይ ክልል የሚገኘው የኢትዮጵያ ንግድና ዘርፍ ማህበራት ምክትል እንግዲህ ፕሬዚዳንት የሆኑት በሪሁ ሀፍቱ ግርማይ እንደተናገሩት በጦርነቱ ምክንያት በከፊል የወደሙና ለኪሳራ የተጋለጡ ነጋዴዎች የብድር ማበረታቻ እንደሚያስፈልጋቸው በአጽንኦት እንግዲህ ገልጿል። እንደ በሪሁ ሀፍቱ ገለጻ ከሆነ በ2012 ላይ 31 ቢሊዮን ብር የነበረው ብድር
አሁን የበለጠ ጨምሮ ከ60 ቢሊዮን ብር በላይ ደርሷል። ይህንን ከብድር እንግዲህ ከማስተካከል አኳያና የንግድ ተቋማቱን በማነቃቃት ረገድ ጠንከር ያለ መፍትሄ እንደሚፈልግ እንግዲህ አስረድተዋል። በእነዚህ ዓመታት በጦርነት ውስጥ እንዲያልፉ የተገደደው የንግዱ ማህበረሰብ ስራ አቁመው የነበረ ሲሆን ከዚህ ጋር ተያይዘው እንግዲህ ባንኮች አሁን ያን ብድራቸው እንዲከፍሉ እያደረጉ ነው ሲሉም፣ በዚህ ምክንያት በነጋዴው ላይ ትልቅ ተግዳሮት እየፈጠረ እንዳለም ገልጸዋል። በአዋጅ ተዘግተው የቆዩ እና 3 ዓመታት ከስራ ውጭ የነበሩ ባንኮች የንግድ ማህበረሰብ የወሰደውን ብድር እንዲከፍል እየጠየቁ ይገኛሉ። እነዚህ ነጋዴዎች መክፈል ቢችሉ እንኳን አስቸኳይ ሁኔታዎች አልተፈጠሩም ሲሉ እንግዲህ ትኩረት እንዲደረግላቸው እያሳሰቡ ይገኛሉ። በቀጣይ የተለያዩ መረጃዎችን ይዘን ወደ እናንተ እንመጣለን። በያላችሁበት መልካም ጊዜ ይቆያችሁ።